ሩቅ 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 አስባ ሩቅ ለማደር የተጋች ያለች ሀገር ኢትዮጵያ ኢትዮጵያ ግንቦት 20 የሀገራችን ህዝቦች የጭቆናና ያፈና ስርዓትን በተባበረ ትግላቸው ለማስወገድ በህዝቦች እኩልነትና መፈቃቀር ላይ የተመሰረተ ፌደራላዊ ዲሞክራሲያዊ ስርዓትን ያደረጉበት ለዘመናት ጥያቄያቸው ትክክለኛ ምላሽ ያገኙበትና ለረጅሙ ታሪካችን ውስጥ አዲስ ምዕራፍ የተከፈተበት የድል ቀን። በዚች ቀን በተገኘው ታላቅ ስርዓት በመመስረትም በህገ መንግስታችን መግቢያ ላይ በጉልህ እንደተመለከተው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በነጻ ፍላጎታቸው በህግ የበላይነትና በራሳቸው ፈቃድ ላይ ተመስርተው መብታቸውና ነጻነታቸውን በጋራና በተጋጋፊነት በማሳደግ አንድ የፖለቲካ እና የኢኮኖሚ ማህበረሰብ ለመገንባት ቆርጠን ተነስተናል በማለት የማይናወጥ ቃል ኪዳን የገቡበት ቀን ነው። በመሆኑም ግንቦት 20 በቀደደው ጎህ ምክንያት የለውጥና የድገት ጉዞ ከጀመርን ከሁለት አስር አመታት በላይ አስቆጥረናል። በዚህ መሰረት የሀገራችን ብሔሮች ብሔረሰቦችና ህዝቦች የሃይማኖቶችና እምነቶች የዜጎች መብትና እኩልነት ህገ መንግስታዊ ዋስትና እንዲያገኙ ጽኑ መሰረት የተጣለበት ሁሉም የኢትዮጵያ አካባቢዎች እኩል የመልማት መብት የተጎናጸፉበት ማንኛውም አይነት መድሎና መገለል ህገወጥ የሆነበት የህግ የበላይነት የተረጋገጠበት የህዝቦች የማደግና የመበልጸግ ተስፋ የለመለመበት በአጠቃላይ የኢትዮጵያ ህዳሴ ጉዞ ፍኖተ ካርታ የተቀየሰበት ሁኔታ ተፈጥሯል። የግንቦት 20 የድል ዕለት ኡን ለማድረግ ክቡር ህይወታቸውን የከፈሉ ሰማዕታትና አካላቸውን መስዋዕት ያደረጉ ጀግኖቻችን ክብርና ሞገስ ይሁንና ለዚህ ነጻነት አብቅተውናል። የግንቦት 20 ድል ያለፉትን ስርዓት ስፍር ቁጥር የሌላቸው የዲሞክራሲ የልማትና የሰላም ችግሮችን ስር ነቀል በሆነ መንገድ በመፍታት ዜጎች በሀገር ግንባታ ሂደት በንቃትና በባለቤትነት የሚሳተፉበትን እድል ከፍቷል። በዚህም የሀገራችን ህዝቦች በግልና በጋራ ያላቸውን ጸጋ ለማልማት የሚያስችላቸውን መብት በመጎናጸፋቸው የማምረት አቅማቸው በከፍተኛ ሁኔታ ተሻሽሏል። ይህን በውድ መስዋዕትነት የተገኘውን ድል ወደ ተግባራዊ ጥቅም ያሸጋገረው ልማታዊ ዲሞክራሲያዊ መንግስታችን የህዝቦችን ያልተገደበ ተሳትፎ በማስተባበርና በመምራት ቀጣይና ተከታታይ የህዝቦችን ፍትሃዊ ተጠቃሚነት ያረጋገጠ ልማት ላይ ይገኛል። በዓለም ደረጃ እንታወቅበት የነበረውን የረሃብና የቸነፈር ታሪክ በመቀየር ብሩህ ተስፋ ያላት የፈጣን እድገት ተምሳሌት ሀገር እንድትሆን ማድረግ ተችሏል። በዚህም ባለፉት አመታት በተለይም ከተሐድሶ በኋላ ባሉት 15 አመታት ህዝቡ በየአካባቢው በድህነት ላይ ባደረገው ሰፊና እልህ አስጨራሽ ትግልና በሀገር ደረጃ በተደራጀ መንገድ ባደረገው ርብርብ በተመዘገበ ኢኮኖሚና ማህበራዊ ልማት የዜጎቻችን ህይወት በሁሉም መስክ መቀየር ከመቻሉም በላይ ሀገራችን በዓለም አቀፍ ደረጃ ያላትን ተቀባይነትና ተደማጭነት ወደ ተሻለ ደረጃ ማሸጋገር አስችሏል። ምንም ክፋቶች ቢኖሩ የመዶች እንደሚ
የሀገራችን ብሔሮች ብሔረሰቦችና ህዝቦች መንግስት በግንቦት 20 በተረጋገጠ ድል ላይ ስንመሰረት ባደረጉት ርብርብ የራሳችንን ስራ በአስተማማኝነት በማረጋገጣችንና በፈታኝ አህጉራዊ ፈተና ውስጥ የተረጋጋ ኃይል መገንባት በመቻላችን ለኢኮኖሚያዊ እድገታችን ሁነኛ መሰረት ከመሆኑም በላይ የጎረቤቶቻችንና የሌሎች ሰላም ወዳድ ህዝቦች ታማኝ የሰላም አጋር በመሆን ሰርተናል። ሀገራችን በዓለም አቀፍ ደረጃ የሰላም ኃይል ተደርጋ የምትታይበት ሁኔታ ተፈጥሯል። ከዚህ በተጨማሪ በአገር ቤት ባስመዘገብነው ሁሉ አቀፍ እድገትና የኢኮኖሚ ልማት አቅጣጫ እንድንከተል ለአረንጓዴ ልማቱ ባሳየነው ታማኝነት የአፍሪካ ድምፅ ለመሆን የበቃንበት ስኬት የተመዘገበው ልማታዊና ዲሞክራሲያዊ መንግስታችን የግንቦት 20 ትሩፋት ሆኖ በመመስረቱ ነው። Yeah.